ኮሚሽኑስ ካውን ባደረጋቸው እንግስቃሴዎች በሰባት ክልሎችና ሁለት ከተማ አስተዳደሮች የተሳካ የተወካዮች መረጣ መደረጉን የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ውልጌታ ጉ ገልጸዋል። ኮሚሽኑ በክልሉ 12 ዞኖች ከዚህ በፊት ባሰለጠናቸው ከሁሉም ወረዳዎችና ከተማ አስተዳደሮች በተወጣጡ ተባባሪ አካላት አማካኝነት አጀንዳዎችን በማሰባሰብ ለኮሚሽኑ የሚያቀርቡ ተወካዮች ልየታ አካሂዷል። ከየካቲት 19 እስከ የካቲት 22 ቀን 2016 ዓ.ም ድረስ በጌዴኦ ዞን ከ8 ወረዳዎችና ከተማ አስተዳደሮች ከተወጣጡ የህብረተሰብ ክፍሎች የሚቀርቡትን አጀንዳዎች በማሰባሰብ የተወካዮች መረጣ እንደሚከናወን አስረድቷል። እንደ አካባቢ ተጨባጭ ሁኔታ ከወረዳዎች አካባቢ ስንነሳ በዋናነት 9 የማህበረሰብ ክፍሎችን ያዝንበት አግባብ አለ። እንደ አካባቢ ተጨባጭ ሁኔታ ከዚህ የሚቀንስበትም የሚጨምርበት ሁኔታ አለ። በአንዳንድ ቦታዎች ላይ በተለያዩ ግጭቶች ምክንያት ወይም ግጭቶች በተፈጠሩባቸው አካባቢዎች ተፈናቃዮች አሉ። እነዚህ ተፈናቃዮች በሚጨመሩበት ጊዜ 10 የማህበረሰብ ክፍሎች ሊሆኑ ይችላሉ ማለት ነው። ቀደም እንዳልነው አርሶ አደር አለ ወይም አርብቶ አደር አለ፣ ሴቶች አሉ፣ ወጣቶች አሉ፣ የንግዱ ማህበረሰብ አለ፣ እንደገና ደግሞ ሌሎች መምህራን አሉ፣ ሰራተኞች አሉ። ወደ 9 በአንዳንድ በሚሰሯቸው ስራዎችና በአጠቃላይ በአንዳንድ ባህሎች በመነሳት የሚገለሉ የህብረተሰብ ክፍሎች አሉ። በአጠቃላይ ወደ ቢያንስ እስከ 10 የሚደርሱ የህብረተሰብ ክፍሎችን ነው ምናካተተውና ሂደቱ አካታች፣ ግልጽ፣ አሳታፊና ታማኒ እንዲሆንም አጽንኦት መሰጠቱን ያነሱት ኮሚሽነሩ ለተፈጻሚነቱ ሁሉም የድርሻውን እንዲወጣ አሳስቧል። የኢትዮጵያ ህዝብ በአጠቃላይ ይሄም የዚህም ክልል ህዝብ ማድረግ ያለበት ምንድነው? እስካሁን ያደረገውን ትብብር አጠናክሮ በዋናነት እንግዲህ ሰዎች የራሳቸውን ለማስተዳደር አካባቢያቸውን ሰላም ለመጠበቅ የሚተጉበት አግባብ አለ። እንደነዚህ አይነት ነገሮች በሚኖሩበት ጊዜ በተለያዩ ጉዳዮች ተወጥረናል ሳይሉ ያገራችን ህዝቦች እንዲሁም የዚህ ክልል ህዝብን ማድረግ አለበት አጀንዳ እንዲሰጥ በሚጠይቅበት ጊዜ በተገቢው መንገድ እስካሁን ኢትዮጵያን ችግር ውስጥ የጣሉ ነገሮች ምንድናቸው? ላለመግባባት ችግር የሆኑ ነገሮች ምንድናቸው? በአጠቃላይ ሰላምና መረጋጋት የታጣበት ሁኔታ ምንድነው? ከአካባቢያችን ተጨባጭ ሁኔታ ደግሞ ለውይይት ቀርቦ መፈታት ያለባቸው ችግሮች ምንድናቸው የሚለውን በጥሞና እየተከታተለ በዛ ረገድ አስተያየት እየሰጠ ገንቢ የሆኑ አስተያየቶችን የሚስተካከሉ ነገሮችን ደግሞ በዛ ረገድ አስተያየት እንዲሰጥ ነው።